ጁንታን በ16 አድርቀይ ወደ ወጣ ብሎ ሆስፒታሉ አካባቢ ድባቅ ተመቷል። ይሄ ቡድን ባለበት ማለት ነው። ይሄ ቡድን ደግሞ ሲሰራ ከሚሊሻ ጋር አብሮ፣ ከመከላከያ ጋር አብሮ፣ ከልዩ ኃይል ጋር አብሮ መንግስትን በማገዝ ከጎን በመሰለፍ ነው ግዳጆችን ሲፈጽም የቆየው። በተጨማሪም ክረምት ላይ ዘሪማ ዙሪያ ይዘህ ይሄ ጮበር በርማርያም ኦልሞስት አድርቀይ አብዛኛው ያድርቀይ ወረዳ አብዛኛው ቦታዎች ሸፍኖ በከረመበት ሰዓት ወይም ሲወርድ በከረመበት ሰዓት በቁጥር ከ15 የማይበልጥ የዚህ ቡድን አባሎች እጅ አንሰጥም ብለው ገዳሙን በእግር ሳያስረግጡ የከረሙ ናቸው። በነብራ ተራራዎች ላይ፣ በአምባጉ ላይ ተራራዎች ላይ፣ በሰቋር ዋልባ ጁንታ አንድ ባቅ ሲመቱ የከረሙ ጓዶች እንደሆኑ ይታወቃል። ባለን ወኔና በያዝነው ጦር መሳሪያ ተፋጥጠን ጠላትን አንድ ብሬን፣ ሁለት አራት ክላሽ፣ አንድ ሲሜኖ ማርከናል። አሁንም ከዛም ጀምሮ ያው በበረሃ በጫካ ላይ ያለነ በተለያየ ቦታ በየራሳችን ተበትነ የነበረው ከየትም ከየትም ተሰባሰብንና በአንዱ ነን። ይህን ትግል ለመታገል ቻል ገዳሙን ነፃ እናወጣለን በማለት በገዳሙ ስም ተደራጅቶ በሰቋር ዋልባ በአብረንታል መድኃኔዓለም ተደራጅተው ሲጠብቁ ቆይተው በኋላ ግን ጁንታው በከፈተብን ጦርነት ላይ ከህዳር 13 በዚህ በማይልሃም ወይም በማይጸብሪ ግንባር በነበረው ጦርነት ጀምሮ ሲሳተፉ እንደነበረ እኔ ያውቃለሁ። በ15 ማይጸብሪ ስንቆጣጠር አብረው ግንባር ቀደሙን ሲታገሉ ነበራቸው። በተጨማሪም ሐምሌ 15 ላይ አድቃይ በታች አዳረጋይ ከሚባለው ቦታ ላይ የመጀመሪያው ተኩስ የተጀመረው ከነ ትእዛዙና ከነ ብሬ ጋር ነው። ጦርነቱ የተጀመረው እዛ ላይ ነው። እኛ ጓዶች መስዋዕትነት የከፈሉ የቆሰሉ ናሞራው የቆሰሉ እዛ ላይ ነው እና አበበ የቆሰሉ እዛ ላይ ነው። ትእዛዙ ጠንካራ መሪ ብቻ አለ። ፍጹም የዲሞክራሲ ስም ሰው ነው። አስተዋይ ሰው፣ ፍትሃዊ ሰውም ነው። እንደዚህ ብዙ ኃይል ሲኖረው ሲሰበሰብ ምንድን ነው ያለን? አይ መሪያችሁ ምረጡ፣ እናንተ ጠንካራ አድርጎ ለዓላማ ግብ የሚያደርሰው ምረጡ ነው ያለን። ጠንካራ ከሱ ውጭ ማንም ሰው የሚመራ የተሻለ ሰው ተብሎ ተመርጦ አሁንም ብዙ ውጤት እያስመጣ ይገኛል። ከአሁን በፊትም ብዙ ውጤት ሰርቷል፣ አሁንም እንደሚያመጣ ምንም ጥርጥር የለውም። በዚህ ትእዛዙ ሲገለጽ በጣም ከምንም በላይ በጣም የተሻለ ሰው በጣም እንዴት አድርጎ እሱ መግለጽ በጣም ይከብዳል። ያለው አቋም ያለው ዓላማ ለሀገሩ ያለው ፍቅር ማለት ነው። በመጀመሪያ አሻፈረኝ ብሎ በወያኔ ጥምዘዛ ግዛት አልገዛም ብሎ የሽምቅ ውጊያ ከኤርትራ ጀምሮ ሲዋጋ እንደነበረ ይታወቃል። በመቀጠል ግን የሽምቅ ውጊያ ሊዋጋ 2008 ላይ ግዳጅ ተሰጥቶት ማረሰው ማለት ነው። ግዳጅ ተሰጥቶት በርማርያም የሚባል ቀበሌ ላይ ገብቶ ሁለት ቀን ሙሉ ማለት ነው። ሁለት ቀን ሙሉ ብቻው ሌትና ቀን ተዋግቶ 90 ቦምብ ተጥሎበታል። ለዛም መትረጊስ ተጠምዶ የብሬን ጥይት በላዩ ላይ ያረበረ እየተረበረበበት 90 ቦምብ ተጥሎበታል ብቻውን ማለት ነው። ትእዛዙ ማለት ታጋይ ነው፣ ጀግና ነው፣ ጎበዝ ነው። ብዙ ስራዎች ሰርቷል። ሚዲያ ፈልጎ አይሄድም፣ እሱ በሚዲያ ልታይ አይልም። የሰራሁትን ህዝብ ይወቅልኝ ብሎ አይሄድም። ህዝብ ግን በራሱ ጊዜ ሚዲያም በራሱ ጊዜ ያወቀው እየፈለገው የመጣበት ሁኔታ አለ። ክልል ጠርቶ ትእዛዙ የምትባል ጀግና በዋልባ እኔን ሰርታል ያንተን ኃይሎች ይዘና ተብሎ እኔ ይጃለሁ። ልብ ባህር ከልዩ ኃይል ጋር አሰልጥነው ልዩ ኃይል ይዘን እንደገና ዋልባ ይዘጎታል። ለዛውም ነብራ የሚባል ተራራ ላይ ያለ ጁንታው አብረን ገብተናል። ምንድን ነው የተባለው? ሽምቅ ውጊያ በበረሃ ላይ ወደ ከተማው ሳትመጣ እንደሌላው መንግስት ይገፋ ገፋለሁ ባይገፋ ደግሞ እከተላለሁ ሳትል አሁን የፈለገ ቢሆን ጁንታ አልገዛም ብለህ በረሃ በመግባትህ እንዳደንቃለን ተብሎ እኔ ራሱ አንዱ ነበርኩ። ስልጠና ወሰድነ። 10 ሰዎች በጣም ጠንካራ ያዙ ተባለ። 10 ሰዎች ተያዘ። 20 ሰው ደና ጠንካራ ተባለ። ልዩ ኃይሎች ተሰጠው ወተናል። ትእዛዙ ወልደመድ እንባላለው። የዋልባ ፋኖ መሪ ነው። እምቢ ብዬ የወጣሁት ፍየል እየጠበቅኩ ከጀግኖቹ አይቻለሁ። አባቴም እንዲሁም ህብረተሰቡ አካባቢ ያለ ለምንድን ነው እንዲሉ ዱር በረሃ የሚገቡ ስል ስጠይቅ መልስ የሚሰጡ ትልቆች ምንድን ነው? ስርዓቱ ግም ስለሆነ ነው። እነ ምስጋናው እነ ሲሳይ ማለደ
በረሃ ላይ አርማደጋ ላይ የሚተኙበትን ምክንያት የነገሩኝ ስርዓቱ እያሳደደ ደህና ሰው እንዳይወጣ አገር የሚመራ እንዳይወጣ እያጠፉ ስለመጡ ነው የሚል ስለሰማው ነው። የመጀመሪያ የወጣሁት ከ2001 ነው። ከ2001 ይዞ ወጥቼ በረሃ እየታገልኩ እገኛለሁ። መሳሪያ ይዤ ነበርኩ። ምንሻሁኜ እያለሁ ግን ከቀበሌው እያገለገልኩ እያለሁ ግን አይ መሳሪያውን አውርድ፣ በምን ምክንያት ዘብ አልጠበቅክም? ያው ስርዓቱን እቃወመዋለሁ በትክክለኛ ስብሰባ ላይ ስለማወርድ እነሱ ጋር አልመሰልኩማ። በል መሳሪያን አውርድ ብሎ ሲያስወርዱ፣ ያ መሳሪያ መጣሁት ደግሞ ቋራ ነው 2007 ማለት ነው። ከበረሃ መጣሁት አስወረዱኝ። ከዛ ይዤ ወጣሁ 2001 ወጣሁ 2002 2003 2004 እያለ በረሃ ላይ ቆስ እያለ 3 4 5 ታፍኛለሁ። ያ እየቀጠልኩ 2005 ትክክለኛ ኤርትራ ሄድኩ፣ አርበኛ ተቀላቀልኩ። ሁለተኛ ዓመት ከግንቦት 7 ጋር ውህደት ሆነ። ግዳጅ ተሰጠኝ 2008 ህዳር 7 ላይ። ህዳር 7 ተነሳሁ ኤርትራ ከአስመራ ማለት ነው። ልክ ህዳር 23 በር ማርያም መጥቼ ገባሁ። ገብቼ እያለሁ መቼም እንግዲህ ሆድ መቼም ሆድ ነው የሚያስገድለን ለመብላት ለመጠጣት። ወረ ህብረተሰቡ ስንገባ ደግሞ ህብረተሰቡ በጁንታው በወያኔ ስርዓት ስለሚመራ ጠቆማ ተደረገ። ታፈንኩ። ያው ቆስዬ ደምቼ 3 ራሴን ቆስያለሁ። 7 ነው የነበርነው። ወዲያው እጅ ሰጡ። ሄድኩ ወሰዱ ወደ አዲስ አበባ። ህክምናም አልበቃሁም። ማዕከላዊ ገባን። ማዕከላዊ ብዙ ጊዜ ቆየሁ። ተኝቼ 5 ወር ነው የተኛሁት። አሸባሪ ቡድን ነው የሚሉ ነበር እንግዲህ ግንቦት 7 እና አርበኛ ግንቦት 7 አሸባሪ የሚባል ነበር እንግዲህ ተፈርጆ ነበር። አሸባሪው ማን እንደሆነ እንግዲህ ይታወቃል። አሁን አጠቃላይ ቅሊንጦ ተቃጠለ። ሲቃጠል 55 ወጣት መስዋዕትነት ከፍሏል። ያውም በጥይት በብሬን የገደሉት እያነሱ እሳት ላይ እያስገቡ እንዳይለይ እስከ አርማጮ እስከ ወልቃይት እንዲሁም እስከ አደርቃይም እስከ ደባርቅም መስዋዕትነት የከፈለ ወጣት ይታወቃል። ያ ሁኖ ጠር ላይ ውሳኔ ያረፍብኝ ተወሰነ። ዝዋይ ማረሚያ ወተወሰደ። ጠቅላይ ሚኒስትር አብይ አህመድ ተመረጠ። 2 ዓመት ከ6 ወር እንደታሰርኩት አጠቃላይ ፖለቲከኛ እስረኛ እንዲወጣ ተባለ። የዛን ጊዜ ወጣ። ዙሬ መጥቼ የተገባው አደርቃይ አደርቃይ ከፖሊሱ ከሁሉም ግብብ ነኝ። ቆየው እየታገልኩ ቆየው። አሁን ግን የመጨረሻ ጊዜ ይሄ ነገር ሲመጣ ግን እያደራጀው ቆይቻለሁ። ጥይትም መሳሪያም እየገዛንም እያስገዛንም የጁንታው ኃይል የበረታ ሲመጣ ሐምሌ 15 አደርቃይ ላይ ማጥቃት ሊያደርስበት ሲል የመጀመሪያ ተኩስ የተጀመረ እኛ ነው። ገብተዋል። ሲገቡ ግን እኛ ተደራጅተን ዋልባ ላይ ገባ። አጠቃላይ ከአብረንታ አንት ይዞ እስከ ሰቋር ዋልባ ቤተክርስቲያኑም አልተደፈረሽም። መለኩሶቹም አልተሳቀቁም፣ አልተደፈሩም። ይሄ ያለፈው ክረምት አሁንም ነገም ዛሬም ከገዳሙ ነው የምንገኝ። ይህ ይመስላል ህይወት፣ ህይወታችን፣ የኛ ህይወት። ነገም ዛሬም የኛ ጦር ወይም ከተማ ወይም ቤቱን ሊመራ ወይም ህፃን ሊያሳድግ ወይም ባለቤቱን አይልም። አሁን ምሽግ ላይ እንገኛለን። ለወረስተፊትም ደግሞ እነሱ ካልጠፉ የጁንታው የወያኔ ስርዓት ድብዞም ካልጠፋ እኛ ወደኋላ አንመለስም፣ ወረፊት ነው። ቡድኑ የተመሰረተ አምና 2013 ላይ መጋቢት 5 ላይ ሰቋር ዋልባ አጠቃላይ የሄደ የአደርቃይ ወረዳ ቀበሌው 19 ቀበሌ ተሰብስቦ ይሄ ገዳም እንዴት ማን ነው የሚጠብቀው ሲባል፣ እኔ በበረሃው እንዳለ ይታወቃል። ትእዛዙ 6 ራሱን ይጠብቃል ተብሎ እጅ ደምድሞ አወጣ። ሲያወጣ እኛም 6 ነው የነበርነ እየጨመርነ እየሄድነ መሳሪያም ጥይትም እያሰባሰብን በግል ይህን እየመሰረትን ነው። እስካሁን እንዲህ እያደረግን ድል እያገኘን የምንመጣ ያለን ህልማችን ያው እንግዲህ ከመንግስት ጋር ሆነን ያው እንግዲህ
ጁንታው የወያኔ ጁንታ ካላጠፋን አንተኛም አንበላም አንጠጣም። ቆሎ እንዲሁም ደረቅ እንጀራ ነው ረሽናችን። ህብረተሰቡ ያመጣ ነው እንጂ የትም የተባለ መጣ ነው። እኔ ከተማ ቤትም የለኝም ገጠርም ቤት የለኝም። አዎ ክራይ ነው መቀመጥ የነበረ ይሄን ሳጠናክር። ነገር ግን እርካታዬ ግን ምንድነው ህዝቤና አገሬ ነጻ ለማውጣት ጁንታን ስንማረክ ስንገለን እርካታዬ ስናሳደው ይሄ ነው እርካታዬ። ይዛኔ በዚህ ለሽምቅ ውጊያ ስትወጡ ማለት ነው። እኛም በዚህ ሽምቅ ውጊያ እናደርጋለን ብለን ለራሳችን ግሩፕ ነበር ነው በዚህ እናንተ ጋር አልተቀላቀልኩ ነበር። ይዛኔ ግን እኛ በዚህ ቦታ አልመቸን ላይ ተራራ ስለ ነበር እናንተ ግን በሄዳችሁ በሁለት ያን በሶስት ያቀኑ ማለት ነው። አሪፍ የሆነ ሽምቅ ውጊያና አላል ግባርጋሽ እንደመጣችሁ በዛ ነው ቃል በዛ ተደስቼ ነው እንደገና ወደዚህ ቡድን ይሄ ጠንካራ ቡድን እንደሆነ በቃ ወደዛ መቀላቀል አለብኝ ብዬ ነው ወደ እናንተ የመጣው ማለት ነው። እና እንዴት እንደነበረ እስቲ በዛ ሀሳብ ታሳውቅ የፈልገ ነው። ስላንታውን እያወራ ነበርና ስለ ውጊያው ባለፈው እዛ ጋ በአርባ ደጋ ስናደርገው በነበረ እየጠየቁ ነበርና በዛን ሰዓት የነበረው ውጊያ ያው አንተ ጨዋታ እንደጀመርኩልህ ይሁንና ጁንታው በዚህ ጋ የኢትዮጵያ መከላከያ ሰራዊት በዚህ ጋ ሲመታው ፈርሶ እንዳለ ወደ አርማ ደጋ ነበር የተሻገረው። ልክ ይሄ ጁንታ ፈርሶ ሲመጣኛ የፈጣ ጥለብ በመቆየት ራሳችን አዘጋጅተን በመጠበቅ ጁንታው ሲመጣ እጃችን ጀመር። የሚታየው ይሄ ብሬን ማረክ በውጊያ ነው የማረክነው። በርካታ ክላሾች ማርከናል። ተተኳሽ እነ ቦምብ እነ ጥይት አይነቶች ማርከናል። 10 ጎራሽ ኤክስኤክስ ስሜ ነው ማርከናል። የተለያዩ መሳሪያዎች ማርከናል። ይሄ የሆነው ደግሞ እኛ በቆራጥነት በመነሳታችንና ለህዝብና ለሀገር በቃ በጥንክርና በሆነነት ለመነሳታችን ነው። እኔ መምህር ነኝ። አገር ሰላም ካልሆነ ማስተማር አልችልም። ስለዚህ አገር ሰላም እስኪሆን፣ አገር ነጻ እስክትወጣ፣ አካባቢያችን ሰላም እስኪሆን ድረስ አብሬ በፋኖ አደረጃጀት በዚህ በታጋይ ትእዛዝ በሚመራው ጠንካራ ቡድን ገብቼ መታገል አለብኝ ብዬ መርጬው ገብቻለሁ። ልክ መርጬው እንደገባው ደግሞ ይሄ ቡድን በታጋይ ትእዛዙ የተመራ ጠንካራ ጀብዶችን ፈጽሟል። ብዙ ማቴሪያሎችን፣ ተተኳሾችን፣ መሳሪያዎችን ማርኳል። ይሄ በመሆኑ ደግሞ የበለጠ ጀግነት ደግሞ እኔ ይሰማኛል። ማመስገን የምፈልገው ይህን ጠላታችን እስከምናጠፋ ድረስ ትእዛዝ እየወሰዳችሁ መርታችሁ እየተገኛችሁ እየቆሰላችሁ እየደማችሁ እየቆያችሁ መስዋዕትን ለከፈሉ ደግሞ እግዚአብሔር ነፍስ ይማርልና በጣም ነው የምናመሰግን። ትእዛዝ ሳላወርድ መርታችሁ ትገኛላችሁ። የኔን ትእዛዝ ያገኛችሁማ እንዲያውም አልፋችሁ እየተገኛችሁ በጣም ደስተኛ ነኝ። በጣም አመሰግናለሁ። ለቀጣዩ የምናደርገው ይሄ ጠላታችን ካልጠፋ አንተኛም፣ ከጠፋ ግን እያንዳንዳችን ቤታችን ይዘን ወረርሻውን የምንመለስበት መንገድ ነው ያለ። ይሄ ጁንታ የሚባል ተባይ ካልጠፋ ግን አሁንም ነገም ዛሬም ከተማ እንገባም። ዋልባ ኪዳነ ምሕረት ከመድኃኔዓለም እስከ ተከዜ ድረስ ይሄኛ ቁጥጥር ነው ያለ። አሁን ይህን ካላደረግነ ደግሞ ምኝታ የለም። ስናጠፋ ቤታችን እንመራለን፣ ልጆቻችን እናሳድጋለን፣ እናቶቻችንም እናቋጥራለን፣ አባቶቻችን እናቋጥራለን። በጣም ነው የምወዳችሁ። በጣም አመሰግናለሁ።